መዝሙረ ዳዊት 71 አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ችግረኛዎችህንም በፍርድ ይዳኝ ዘንድ። ተራራዎችና ኮረብቶች ለሕዝብ ሰላምን ይቀበሉ። ለችግረኛዎች ሕዝብ በጽድቅ ትፈርዳለ፣ የድሃዎችንም ልጆች ታድናለ፣ ክፉውንም ታዋርዳለ። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅ ያብባል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶችም አፈር ይልሳሉ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ችግረኛውን ከቀማኛው እጅ፣ ረዳት የሌለውን ምስኪን ያድነዋልና። ለችግረኛና ለምስኪን ይራራል፣ የችግረኛዎችንም ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸው በፊቱ ክብር ነው። እርሱ ይኖራል፣ ከአረብም ወርቅ ይሰጡታል። ሁልጊዜም ወደ እርሱ ይጸልያሉ፣ ዘውትርም ይባርኩታል። በምድር ውስጥ በተራራዎች ላይ መጠጊያ ይሆናል። ፍሬውም ከሊባኖስ ይልቅ ከፍ ከፍ ይላል። እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ይሆናል። ከፀሐይም አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባረካሉ። አሕዛብም ሁሉ ያመሰግኑታል። ብቻውን ታምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናው ምድርን ሁሉ ይሙላ። ይሁን ይሁን፣ የእሴይ ልጅ የዳዊት መዝሙር ተፈጸመ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 72 ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና፣ ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና። እንደ ሰው በድካም አልሆንኩም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፉት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውን ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመላለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑሉስ ዘንድ በእውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነት ቸውን ያበዛሉ። እንዲህም አልሁ፣ በእውኑ ልቤን በከንቱ አጸደቅሁ፣ እጆቼንም በንጽሕና በከንቱ አጠብሁ። ሁልጊዜም የተገረፉ ሆንሁ፣ መሰደቤን በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደሉህ ነበረ። አውቅም ዘንድ አሰብሁ፣ ይህ ግን በፊቴ ችግር ነበረ። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውለው ድረስ በድጥ ስፍራ አስቀመጥኋቸው፣ ወደ ጥፋትም ጣልኋቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስነቃ ምልክታቸውን ታስነውራለህ። ልቤ ሄዷልና ኩላሊቴም ቀልጧልና፣ እኔ የተናኩ ነኝ አላወኩምም፣ በአንተ ዘንድም አንበሳ ሆኑ። እኔ ግን ዘውትር ካንተ ጋር ነኝ፣ ቀኝ እጄም ያዝኸኝ። በአንተ ምክር መራኸኝ፣ በክብር ጋር ተቀበልኸኝ። በሰማይ ያለኝ ምድር ነው፣ በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? ልቤ አምላክ ሆይ፣ ልቤና ስጋዬ አለቀ። እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው። እኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 73 አቤቱ ስለምን ለዘውትር ጣልኸኝ? በማሰማሪያ በጎች ላይ ቁጣህን ስለምን ተቆጣ? አስቀድመ የፈጠርካትን ማኅበርህን የተቤዣትንም የርስትህን በትር በእርሷ ያደርህባትን የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜም በትዕቢታቸው ላይ እጅህን አንሳ። ጠላቶች በበዓል መካከል ተመኩ፣ የሚያውቁትንም ምልክታቸው አደረጉ። እንደ
በላይኛው መግቢያ ውስጥ በዱር እንዳሉም እንጨቶች በመጥረቢያ በሮቿን ሰበሩ። እንዲህ በመጥረቢያና በመዶሻ ሰበሯት። መቅደስን በእሳት አቃጠሉ። የስምንም ማደሪያ በምድር ውስጥ አረከሱ። አንድ ሆኖ በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህ ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን? ቀኝህንም በብብት መካከል እጅህንም ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባህርን በኃይልህ አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ሰበርህ። አንተም የዘንዶችን ራሶች ቀጠቀጥህ። ለኢትዮጵያ ሰዎችም ምግባቸውን ሰጥሃቸው። አንተ ምንጮቹንና ፈሳሾችን ሰነጠቅህ። አንተ ሁልጊዜ የሚፈሱትን ወንዞች አደረቅህ። ቀኑ የአንተ ነው፣ ሌሊቱም የአንተ ነው። አንተ ፀሐዩንና ጨረቃውን አዘጋጀህ። አንተ የምድርን ዳርቻ ሁሉ ሰራ። በጋንም ክረምትንም አንተ አደረግህ። ይህንን ፍጥረትህን አስብ። ጠላት እግዚአብሔርን ተላገደ። ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት። የችግረኛዎችህን ነፍስ ለዘውትር አትርሳ። ወደ ኪዳን ተመልከት። የምድር የጨለማ ስፍራዎች በኃጢአት ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ። ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የሚተላገዱህን አስብ። የባሪያዎችህን ቃል አትርሳ። የጠላቶች ኩራት ሁልጊዜ ወደ አንተ ይወጣል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 74 አቤቱ እናመሰግንሃለን፣ ስምህንም እንጠራለን፣ ታምራትህን ሁሉ እናገራለሁ። ጊዜውን ስቀበል እኔ በቀን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶቿን አጠናው። አመፀኞችን አትበድሉ አልኋቸው። ኃጢአተኞችንም ቀንዳችሁን አታንሱ፣ ቀንዳችሁን እስከ ላይ አታንሱ። በእግዚአብሔር ላይ አመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና። እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚያ አገላበጠው፣ ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ ዝማሬን አቀርባለሁ። የኃጢአንን ቀንዶች ሁሉ ሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያውን በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ሰይፍን፣ ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራራዎች ሆነ በድንቅ ታበራለ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጋዎች ሁሉ በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተግሣጽ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግሩም ነህ። ቁጣህን ማን ይቃወማል? ፍርድን ከሰማይ አሰማ። ምድር ፈራች፣ ዝምም አለች። ልበ የዋሃን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃልና። ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ከፈሉ። በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራውም ያገባሉ። የመኳንንትን ነፍስ ያወጣል፣ በምድርም ነገስታት ዘንድ ያስፈራል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 76 በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት። እጆቼ በሌሊት በፊቱ ናቸው፣ አላፈርሁምም። ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብሁት፣ ደስ አለኝም፣ ተናገርኩት፣ ነፍሴም ፈዘዘች። ዓይኖቼ እንዲተጉ ያስኳቸው፣ ደነገጡህ፣ አልተናገርሁም። የድሮውን ዘመን አሰብሁ፣ የዘላለሙንም ዓመታት አሰብሁ፣ አጠናጠንሁም። በሌሊት ከልቤ ጋር ተጫወቱህ፣ ነፍሴንም አነቃቀኋት። እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱ አይጨምርምን? ለዘላለምስ ምሕረቱ
ለልጅ ልጅ ተቋረጠችን? የተናገረውስ ቃል አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልሁ። የልዑል ቀኝ እንደተገለጠ የእግዚአብሔርን ሥራ አስታወስሁ። የቀደመውን ታምራቱህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በስራም እጫወታለሁ። አቤቱ መንገድህ በመቅደስህ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ነህ። ለአሕዛብ ኃይልን አስታወቅካቸው። የያዕቆብና የዮሴፍን ልጆች ሕዝብህን በክንድ አዳንካቸው። አቤቱ ውሃዎች አዩ፣ ውሃዎችም አይተው ፈሩ። ጥልቆች ተነዋወጡ፣ ውሃዎችም ጮኹ። ደመኖች ድምፁን ሰጡ፣ ፍላጻዎችህም ወጡ። የነጎድጓድህ ድምፅ በአውሎ ነበረ፣ መብረቆች ለዓለም ነበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ውሃዎች ነው። አረማመድህም አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 77 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ቀድሞ ጆሮም ያለውን ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ። በእስራኤልም ሕግ ሰራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይናገራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ስራ እንዳይረሱ ትእዛዙንም እንዲጠብቁ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ ልቧን ያላቀናች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች የኤፍሬም ልጆች ለሰልፍ ታጥቀው ቀስትንም ገትረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔር ኪዳን አልጠበቁም፣ በሕጉም ለመመላለስ እምቢ አሉ። መልካም ስራውንና ያሳያቸውን ታምራት ረሱ። በግብፅ አገርና በጤኔዎስ በረሃ በአባቶቻቸው ፊት የሰራውን ታምራት ባህርን ከፍሎ አሳለፋቸው። ውሃዎችን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊትም ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውሃን ከጭንጫ አወጣ፣ ውሃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ሎንንም በምድረ በዳ አስቆጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕዱን ያሰናዳ ዘንድ ይችላልን? አለቱን መታ፣ ውሃዎችም ወጡ፣ ወንዞችም ጎረፉ። እንጀራን መስጠትስ ይችላልን? ለሕዝቡስ ማዕዱን ያዘጋጃልን? እግዚአብሔርም ይህንን ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ መዓትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና መድኃኒቱም አልተማመኑምና ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምስራቅን ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በስፍራቸው መካከል በድንኳናቸውም ዙሪያ ወደቀ፣ በሉ እጅግም ጠገቡ። ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና በአፋቸው ሳለ የእግዚአብሔርን ቁጣ በላያቸው መጣ። ከእነርሱም ከፍ ያሉትን ገደለ፣ የእስራኤልን ምርጦች አሰናከለ። ከዚህ ሁሉ ጋራ እንደገና በደሉ፣ ታምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል አምላክ እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸውም ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውምም። ቁጣውም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። መጥቶ የማይመለስ መንፈስ ስጋም እንደሆነ አሰበ።
በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም። ከጠላቶቻቸውም እጅ ያዳነበትን ቀን፣ በግብፅ ያደረገውን ታምራቱን፣ በጤኒዮስም በረሃ ያደረገውን ድንቁን፣ ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው፣ በሏቸውም፣ በጓጉንቸርም አጠፋቸው። ፍሬያቸውን ለኩብኩባ ስራቸውንም ለአንበጣ ሰጠ። ወይናቸውን በበረዶ በለሳቸውንም በአመዳይ አጠፋ። እንስሳዎቻቸውን ለበረዶ ሀብታቸውን ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን መዓትንም መከራንም በክፎች መልአክ ሰደደ። ለቁጣም መንገድ ጠረገ። ነፍሳቸውንም ከሞት አላዳናትም። እንስሳዎቻቸውንም በሞት ውስጥ ዘጋ። በኩሮቻቸውን ሁሉ በግብፅ ድካማቸውንም መጀመሪያ በካም ድንኳኖች ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም በምድረ በዳ መራቸው። በተስፋ መራቸው፣ አልፈሩምም። ጠላቶቻቸውንም ባህር ደፈናቸው፣ መቅደሱም ተራራ አገባቸው። ቀኙ ወደ ፈጠረችው ወደዚያች ተራራ ከፊታቸውም አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አስቆጡትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስም ተገለበጡ። በኮረብታ መስገጃቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህንን ሰምቶ ተቆጣ፣ እስራኤልንም እጅ ናቀ። የሰለሞንን ማደሪያ ተዋት፣ በሰዎች መካከል ያደረገባትን ድንኳኑን። ኃይላቸውን ለምርኮ ሽልማቱንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውንም እሳት በላቸው፣ ቆነጃጅቶቻቸውንም አላዘኑም። ካህናታቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላስለቀሱላቸውም። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃይልም ሰው። ጠላቶችንም በኋላቸው መታ፣ የዘላለምንም አሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠውም። የይሁዳን ወገን ግን መረጠ፣ የወደደውን የጽዮንን ተራራ። መቅደሱን እንደ አርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት። ዳዊትንም ባሪያውን መረጠው፣ ከበጎችም መንጋ ውስጥ ወሰደው። ከሚያጠቡ በጎች በኋላ ባሪያውን ያዕቆብን ርስቱንም እስራኤልን ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 78 አቤቱ አሕዛብ ወደ ርስት ገቡ፣ የቅድስናህንም መቅደስ አረከሱ። ኢየሩሳሌምንም እንደ መደብ አደረጓት፣ የባሪያዎችህንም በድኖች በሰማይ ወፎች መብል አደረጉ። የጻድቃንንም ስራ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ። የሚቀብራቸውም አጡ፣ ለጎረቤታችንም ስድብ ሆነን። በዙሪያችንም ሳሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅናትህም እንደ እሳት ይነዳል። ስምህን በማይጠሩ መንግስታት ላይ፣ በማይቆም አሕዛብ ላይ መዓትን አፍስ። ያዕቆብን በልተውታልና ስራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን፣ ምሕረትን በቶሎ ታገኘ። እጅግ ተቸግረናል። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተስርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ያወቁ። የእስረኛዎችን ጩኸት ወደፊት ይግባ፣ እንደ ክንድህም ታላቅነት ሊገሉ የተፈረደባቸውን አድን። አቤቱ የተዘባበቱብህን መዘባበታቸውን ለጎረቤታችን 7 እጥፍ በብብታቸው ክፈላቸው። እኛ አሕዛብ ግን የማሰማሪያህን በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እናደርጋለን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 79 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። የኤፍሬምንና በብንያም በምናሴም ኃይልህን አንሳ፣ እኛንም ለማዳንና አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የሰራዊት አምላክ አቤቱ በባሪያ ጸሎት ላይ እስከ መቼ ትቆጣለህ? የእንባ እንጀራን ትመግበናለህ፣ እንባም በስፍር ታጠጣናለህ።
ለጎረቤቶቻችን ክርክር አደረከን፣ ጠላቶቻችንም በላያችን ተሳለቁብን። የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ እኛም እንድናለን። ከግብፅ የወይን ግንድ አመጣ፣ አሕዛብን አባረርህ፣ እርሷንም ተከል። በፊቷም ስፍራን አዘጋጀ፣ ስሮቿንም ተከል፣ ምድርንም ሞላች። ጥላዋ ተራራዎችን ከደነ፣ ጫፎቿም እግዚአብሔርን ዝግባ ሆኑ። ቅርንጫፎቿንም እስከ ባህር፣ ቡቃያዋንም እስከ ወንዝ ዘረጋች። አጥሯን ለምን አፈረስህ? መንገድ አላፊም ሁሉ ይቀጥፋታል። የዱር እርያ አረከሷት፣ የአገር አውሬም ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት፣ እይም ይህችንም ወይን ግንድ ጎብኝ። በሰው ልጅ ለአንተ ያጸናኸውን ቀኝ የተከላትን አንሳ። በእሳት ተቃጥላለች፣ ትነቅለማለች። ከፊት ተግሣጽም የተነሳ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝ ሰው ላይ እጅ ትሁን። ከአንተም አንራቅ፣ አድነን፣ ስምንም እንጥራለን። የሰራዊት አምላክ አቤቱ መልስልን፣ ፊትህንም አብራ እኛም እንድናለን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። መዝሙረ ዳዊት 80 በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮንም ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በከፍተኛ በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ። ከግብፅ በወጣ ጊዜ ለዮሴፍም ምስክር አቆመው። ያላወቅኩትን ቋንቋ ሰማው። ጫንቃውን ከሸክም እጆቹንም በቅርጫት ከመገዛት አራቁ። በመከራ ጊዜ ጠራኸኝ፣ አዳንሁህም። በተሰወረ አውሎም መለሱልህ። በክርክር ውሃ ዘንድ ፈተኑ። ሕዝቤ ሆይ ስማኝ እነግርሃለሁም፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ሌላ አምላክም አትሰግድም። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ ሞላለሁም። ሕዝቤ ሆይ ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ስራ ተውኳቸው፣ በልባቸውም አሳብ ሄዱ። ሕዝቤ ሰምቶኝ ቢሆን እስራኤልን በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር፣ የሚያስጨንቋቸውንም ላይ እጄን በጣልሁ ነበር። የእግዚአብሔር ጠላቶች በተገዙለት ነበር፣ ዘመናቸውም ለዘላለም በሆነ ነበር። ከስንዴም ስብ ባበላኋቸው ነበር፣ ከአለቱም ማር ባጠገብኳቸው ነበር። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን።